የሀገር ሉዓላዊነትን ለማስከበር ለሚደረገው እንቅስቃሴ ያልተገቡ የዲፕሎማሲ ጫናዎችን ለመከላከል የዲያስፖራው ሚና ተጠናክሮ ሊቀጥል እንደሚገባ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ደኤታ ሰላማይት ካሳ ገለጹ የዲያስፖራ ፐብሊክ ና ዲጂታል ዲፕሎማሲ ንቅናቄ እቅድ አፈጻጸምን አስመልክቶ የኢፌድሪ አምባሳደሮች የሚስዮን መሪዎች የዲያስፖራ አደረጃጀት ሀላፊዎች በበይነ መረብ ተወያይተዋል የመንግስት ኮሚኒኬሽን ሚኒስትር ደኤታ ላማይት ካሳ መንግስት የሀገርን ሉዓላዊነት ለ ለማስከበር የጀመራቸውን ስራዎች በማንኛውም ቦታና ሁኔታ አጠናክሮ እንደሚቀጥል ገልጸዋል የሀገር ሉዓላዊነትን ለማስከበር ለሚደረጉ እንቅስቃሴዎች የተሳሳተ ትርጉም በመስጠት በአለም አቀፉ ማህበረሰብ የሚፈጠሩ ያልተገቡ ጫናዎችን ለመከላከል ዲያስፖራዊ የጀመራቸውን ጥረቶች አጠናክሮ ሊቀጥል ይገባል ብለዋል የኢትዮጵያን እውነታ ለማስረዳትና የሽብር ቡድኑን ህወሀት ባህሪና የፈጸማቸውን ጥፋቶች ለማጋለጥ ዲያስፖራው የሚጠበቅበትን ሚና ማበርከት እንዳ። እንዳለበትም ጠቁመዋል ዲያስፖራው የሚያደርጋቸው እንቅስቃሴዎች ለመደገፍና የመረጃ ስርጭት ስርዓቱን ለማሻሻልም መንግስት ትኩረት ሰጥቶ እንደሚሰራ ነው የገለጹት የኢትዮጵያ ዲያስፖራ አገልግሎት ዋና ዳይሬክተር ዶክተር መሐመድ እንድሪስ በበኩላቸው መድረኩ ያልተገቡ የዲፕሎማሲ ጫናዎችን ለመመከትና ኢትዮጵያውያን እውነታን ለማስረዳት እየተከናወኑ ያሉ ስራዎች ያሉበትን ሁኔታ ላይ በመወያየት ስራዎቹን ይበልጥ ውጤታማ ለማድረግ መዘጋጀቱን ገልጸዋል የሚደረጉ ዘመቻዎችና የተናበቡና ሀገራዊ ጥቅሞችን ያስቀደሙ ሊሆን እንደሚገባ መገለጹን ከአገልግሎቱ ያገኘ ነው መረጃ ያመለክታል